بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله ودنا يتكبراتشو يا السنة تلفزيون تكتاتايوش با السنة تلفزيون موجود بتسنيو برنامجين تقرأين تنال بزي برنام هزبا مسلم وزند مدك أسيا اللباتشون عنقوار رئيسو تيان السان مكراكر بميقبان بوطالا يتكراكرن مويت بميقبان بوطالا يتوايين نزهم يتمعقتن انقتل اللان برنام بممرات عبرية تشمونا وني محمد سلطان بلالو لزاري اقرب كلاتشو انقداي أستاذ نور حسيني بلالو ترين اكبراتشو زر سلمتاتشو برينا بتملكاتشو تشيسم جيكا درقي لامسقناتشو دارلو هنقوان دهنا متاتشو كون دلو ياتشين زاري لما ويايا يمرت كوت رئيس تأويل يميل رئيسنا بامارن يكون قوة مسارت عند قوة عندن قالن ما رأيو فيج فكاريو فيج سيبالن سمالن بامارن يكون قوة دقمو لكن دزو راسوني شالة اللوو يميلو لمردات عطاك علاي هوني تاول لما جنزب تأويل مالت من مالتنا بميلو رئيسيني جمرالنا كزا بفيت مالوات كفكر كلي كمجت مفلق بات من دنو مكلاتهم شرع وسط عندنا نقراتو جنس الملكات مجت توجز بات هكذا عمي الله عندنا دول بوتوش ليس الملكات لأمو تكبينت من وربات هكذا عمي الله إن هلتون عندنا لينا مكلاتهم النبي عليه الصلاة والسلام عندنا حديث وش لين تقلص أو بحديث قلص قلن هنا جك جك أنيه تواسو الله بلو يتواسو حقك السجا بهن منكوان جنة وست مكة مج عند عزولة قد زوال إهن سن ملكت مج قاجك مهوني هي مقتو يتطلع مهونون إميا ملكتنا لكن عندنا دبوت عليه دك مصفر لاجي مهون بتحقق تامي الله بودا تاريخ سن ملسم تلا الله قولا موتين بزو مقتو تشن أرجوال إيمي فلاج بات حق إن جلس لا ما درجنا من البات حق إن ما وقول هزب أصفر لاجي هون سكت جني درس ويم تكاراني وأم ملكها كستته نسكة جني درس يعني لهزب تكاراني وستته مهونون نتككلن يون نجار يتين يون ميلون أبرار تومالف توداج نجارنا نأهون هنا لن يم هنا لا تكتات أيوش يبلت أجلس عندي هون مفلق بات تككلن يون أو نتاو من دن ميلون ترارتو يعني نجار يزول مهدك هنا توداج نجارنا كذي متبك أو من دن هلا تشنم أني مهنا أنت ويم دعمو برنامجي مكتات تلوسوتش لباتشون حق كل ما قبل كفت ما رجنا إني عندي هنا رجال لونا على كمل ما لسهون تككلن يأونا تاو يتنيون أمي لون أي تن ترتن حق هنوس كجني أنا ودرس يعني النجار يزل النهيرنا قال هنا عندي هو راسي نعمل لك أقعد على كم ينبتني النتك هنا ليلا وتك أراني وهالصعب ونت مهون يا وكوني راسو ملسيات تهون أي بيهون ما لكم كهونا هي تجبي على الله تكمل الله نجار سلو نزبوت عليه مجد وراسه وصي نجار سلو هنا نبزه ملكه هنا مجد وتودع جم سلو هنا يا وهلا تشين من يادرجن وده برنامج تشين من جوان إسكزارين ينبركو يتأجى كون يالوت إزارين قد هيدامو أنين بمتأجى جمرال يا عند متوقع أو مجد بتسنجو برنامج تشين سن الجنان حزب مسلم زند متوقع على باتشوا بلني أسبنا تشوا أنقار سوتشارلو مجبي على عند تناجر كود ለነዛ ጥያቄዎች ተገቢ የሆኑ ምላሾች መሰጠት አለባቸው ብዬ አምናለሁኝ ስለዚህ እነዛ ዋናውና የሚባሉ ርዕሶች ይነሳሉ ተገቢ የሆነ በያን ይደረግበታል የተሰጠው ማብራሪያ ግልጽ እንዲስኪሆን ድረስ ማለት ነው ግልጽ ከሆነ ማንኛውም ሰው ከሐቅ ጎን መሆን ስላለበት ሐቅን ተከትሎ ሊጓዝ ዘንድ የሚያስፈልገው ነገር ለማድረግ ነው እንጂ ቀደም እንደተናገረው እንደተናገራችሁት ተገቢ ያልሆነ ክርክር በሸሪዓም አይወደድም ማለት ዝም ብሎ ጭቅጭቅ የመሳሰሉት ነገር ይሄ ግን ዲንን ሃይማኖታችንን እንዴት አድርገን መገንዘብ አለብን የሚለውን ጉዳይ ለዲኑ ቅርብ የሆኑ ሰዎችን በመጥራት ህዝበ ሙስሊሙ ዘንድ የሚነሱ በተለይ ደግሞ አስፈላጊ ናቸው የሚተባሉትን አንኳር ርዕሶች ያነሳን የምንወያይበት የምንማገትበት ብቻ አይደለም አስፈላጊ ሲሆን ውይይት ሁሉ እናደርጋለን እንደዛ ያደረግን የምንቀጥልበት ፕሮግራም ነውና ይሄንን መሰረት ተደርጎ ነው ምግት ተብሎ ሲያም እየሰጣው ያብራራ ይመስለኛል አመሰግናለሁ ያው ጠያቂው እንኳን ለመጠየቅ ነበር የመጣሁት ግን ያው ከተነሳ ይቀር ይሄንን ማወቅ ስላለብን ነው ምክንያቱም ቀደም ብዬ እንደገለጽኩት ነብዩ አለይሂ ሰላቱ ወሰለም ተገቢ ያልሆነና ለዲን ጥቅም የማያመጣን ጭቅጭቅ ስለወገዙ ለምሳሌ በዚህ መንገድ ራቅ ብሎ የሆነ ሰው አለፈና ያለፈው ነገሌ ነው ስለ አንተ አይገሌ ነው አልከኝ በዚህ ጉዳይ ብንጨቃጨቅ በዲናችን በኩል የሚያመጣው ለውጥ አይኖርም
እኔ ያልኩት ሰው የሚሆን አንተ ያልከው ሰው ማለፉ ዲናችን ላይ የሚያመጣው ለውጥ እስከሌለ ድረስ በመጨቃጨቃችን የሚተረፈው ጊዜ ማጥፋት እንጂ ከዚህ ውጪ ሌላ ጥቅም ስለሌለው የተወገዘ ይሆናል በዲናችን። ምናልባት እውነታው ከኔ ጋር እንኳን ቢሆን እኔ ጉዳዩን መተው አለብኝ ለትክክለኛ እርግጠኛ መሆንን ባረጋግጥም ምክንያቱም ከዲና አንጻር የሚያመጣው ለውጥ ስለሌለ። ይህ ግን ለዲን ያለው ጥቅም ከፍተኛ ስለሆነ እውነትን አውቆ ይዞ ለመጓዝ ስለሆነ አደበተ ሞላበት መልኩ ልባችንን ክፍት አድርገን እነቱን ለመቀበል እነቱን ይዘን ለመሄድ እናንተም ተከታታዮችም ይህንን እነታውን ይዘን ለመጓዝ እስከሆነ ድረስ ይህ ተወዳጅ ነውና ያው ንያችንም ሳንረሳ ይዘን እንድንሄድ ነው ወደ ፕሮግራማችን እንድንገባ። ጥሩ ወደ መጀመሪያው ጥያቄያችን ቀጥታ እንግባ። ተውል ማለት ምን ማለት ነው ወደሚለው እንግባ። እሺ ቢስሚላህ ወልሐምዱሊላህ والصلاه والسلام على سيدنا محمد رسول الله ኢላህ ተዓላ። እዚህ ጋር ተውል ወደሚለው ከመግባታችን በፊት እስኪ ቁርአን ላይ ብዙ ጊዜ ተውል ሲነሳ ከቁርአንና ከሐዲስ አንጻር ነው የሚነሳው። እንዴት ነው ምንድነው ተውል የሚደረገው የሚለውንም ስለምንመለከት ከሱ በፊት ከተውል በፊት ቁርአን ውስጥ የሆነ አያ ለጥቀስና እሱን ወደ በኋላ እንጠቅሰዋለን። ማለት ይሄ እንደ መግቢያ ስለሆነ ቀስ ያን ርዕሱን ተከትሎ ወደ ቁርአኑም ወደ ሐዲስም ስለምንመጣ አሁን የፈለኩት ትክክለኛ የተውልን ትንታኔ ብቻ እንድታሰፍሩልኝ ነው። አዎ ምክንያቱም ተውል ከዚህ ጋር ተውል ምንነቱን ለመግለጽ ማወቅ ያለብን ቅድመ ሁኔታዎች አሉ። አንድ ነገር እንዲሁ ትርጓሚውን ብጠቅሰለህ ይሄ ምንድነው የሚል ጥያቄ ነው የሚያመጣው። ሲያመጣ ደግሞ እንቀጥላለን ችግር የለውም። አስፈላጊ ከሆነ ያው ቀደም ተከተሉን ጠብቀን እንድንሄድ ነው። አንተ በምትፈልገው ቀደም ተከተል ልሄድ ከሆነ ችግር የለውም እንዴ ተቀሰልሃለሁ። ግን መጀመሪያ ይሄንን ካወቀን ተውል ምንድነው የሚለውን ሳብራራለህ በቀላሉ የምትረዳው ነገር ስለሆነ ነው። አሁን በሸሪዓችን ተውል ማለት ትርጉሙ ይህ ነው ተብሎ ተቀምጧል አልተቀመጠም? ተጠቅሷል። እሱ ምንድነው? እሺ ተውል ምንድነው የሚለውን ስንመለከት ከሸሪዓ አንጻር ምንድነው ትርጉሙ اخراج النص المتشابه عن ظاهره አንድ ቃል የሚያመለክተው ውጫዊ ትርጉም ይኖረዋል። ካረበኛ ቋንቋ አንጻር ስንመለከት ቃሉ በርከት ያሉ ትርጉሞች አሉት። ከነዚህ ትርጉሞች በርካታ ከመሆናቸው በላይ አንደኛው ጎልቶ የሚታወቅ ማዕና ሊሆን ይችላል። ላኪን በቃሉ የተፈለገበት ጎልቶ የሚታወቀው ማዕና ካልሆነ ከዛው ጥተን ሌላኛውን ትክክለ ሌላኛውን ትርጉም የምንሰጠው ከሆነ ይሄ ተውል ይባላል። እንግዲህ ይሄንን በደንብ ማስተዋል ያለብን ምንድነው እዚህ ጋር ካረበኛ ቋንቋ አንጻር በርከት ያሉ ትርጉሞች አሉት። ከነዚህ ትርጉሞች መካከል ሁሉም ትርጉሞች እኩል አይደለም ያላቸው ደረጃ አንደኛው ካንደኛው የበለጠ ቃሉ ሲጠቀስ ወደ ጭንቅላታችን የሚመጣው ትርጓሜ አለ። ላኪን ከዛ ውጪ ሌሎች ትርጓሚዎች አሉት ወይ የሚለው سنመለከት አዋሉት። ላኪን ከነዚህ ካሉት ትርጓሚዎች መካከል አንደኛው ጎልቶ የታየ ትርጓሜ ነው። ቃሉ የተጠቀሰበት ቃሉ ሲጠቀስ የተፈለገበት ጎልቶ የታወቀውን ትርጓሜ ካልሆነና ከዛ አውጥተን ሌላኛውን ትርጓሜ ማንሳት ካለብን የተፈለገበት ሌላኛው ጎልቶ ከታየ ውጪ ያለው ከሆነ ተውል ይባላል። ስለዚህ ጎልቶ ከሚታወቀው ትርጓሜ ውጪ ሌላውን ትርጓሜ መስጠት ማለት ነው ተውል የሚባለው። ለምሳሌ ጃአ ሙሐመዱን ሙሐመድ መጣልኩኝ ጎልቶ የሚታየው ትርጓሜ ምንድነው? ተውልስ ላይ ምንድነው? አሁን ተውል የሚደረገው ሁሉም ነገር ላይ አይደለም። አንዳንድ ነገሮች ተውል የማይቀበሉ ነገሮች አሉ። ተውል የሚቀበሉት እንደ ለዚህ ነው መጀመሪያ ስጠቅስልህ ተውል ማለት በርከ ቋንቋ አንጻር በርከት ያሉ ትርጓሜዎች ኑረውት ይያለው። አንዳንድ ቃላቶች ከቋንቋ አንጻር ስንመለከት ምንም ካንድ ባላይ ትርጓሜ ላይ ኖራቸው ይችላል። ለዚህ ነው መጀመሪያ ኔ ከዚህ ከተውል በፊት መግለጽ የምፈልገው ነገር አለ ያልኩ ወደኔ መጣብ ይሆን ኖሮ መጀመሪያ አብራራልህ ነበር። ከዛ ተውል ምንድነው የሚለው በቀል ስገልጽልህ በቀላሉ መረዳት ትችላለህ። ስለዚህ ተውል ምንድነው የሚለውን ከመያታችን በፊት ተውል የሚደረገው ምንድነው የሚለውን سنመለከት ነው ይበለጠ ተውል የሚለው ግልጽ የሚሆንልህ። ተውል ምናደርገው ምንድነው? አዎ ወደዚህ سنመጣ ተውል የምናደርገው ከአረበኛ ቋንቋ አንጻር በርከት ያሉ ትርጓሜዎች ያላቸውን ቃላቶች ነው። እነዚህ ቃላቶች ደግሞ متشابه የሆኑ ቃላቶች ይባላሉ። متشابه ማለት በአረበኛ ቋንቋ አንጻር سنመለከታቸው ከአንድ በላይ ትርጓሜ ኑሯቸው
ከነዚህ ትርጓሚዎች መካከል አንደኛው ጎልቶ ማዕናው የጎላ ሆኖ በሚጠቀስበት ጊዜ ተሎ ወደ ጭንቅላታችን የሚመጣው ትርጓሚ ይኖራል። ከዛው ጭግ ሌሎች ትርጓሚዎች ኑራውት የተፈለገበት በተጠቀሰበት ጊዜ የተፈለገበት ጎልቶ የታወቀው ማዕና ሳይሆን ሌላኛውን ትርጉም ከሆነ ይህ ያንን ጎልቶ የታወቀውን ትርጉም ትታል ሌላኛውን የተደበቀውን ትርጉም መስጠት ተውል ይባላል። ስለዚህ ተውል የሚደረገው ምንድነው? ሙተሻቢህ ነው። ወደ ቁርአንም ስንመጣ ወደ ሐዲስም ስንመጣ ትርጉም ተውል የምናደርጋቸው ምንድነው? እነዚህ አይነት አሻሚ ትርጉም ያላቸውን ቃላቶች ነው። ከቁርአንም ሆነ ከሐዲስ ወደ ቁርአንና ሐዲስ ስንመጣ ያንድን ቃል ለዛ ቃል ማብራሪያ ከሰጠን ተውል ሳይሆን ተፍሲር ነው የሚባል ሰምቻለሁ። ተፍሲር እና ተእዊል የተወሰነ ልዩነት አላቸው። ከፊል ዑለማዎች ተመሳሳይ ነው ትርጉማቸው ቢሉም እንኳን የተለየ ትርጉም አላቸው። ተፍሲር ማለት ምን ማለት ነው? ተፍሲር ማለት ለአንድ ቃል ማብራሪያ መስጠት ማለት ነው። ያ ቃል ብዙ ትርጉሞች ሊኖሩት ይችላሉ፣ ብዙ ትርጉሞች ላይኖሩትም ይችላሉ። ምናልባት ቃሉን አንተ ስታብራራ ወደ ቋንቋ ተመልሰህ ከበላጋ አንጻር የምታብራራው ነገር ይኖራል። እንዲሁም የወረደበት ምክንያት ምንድን ነው የሚለው ልታብራራ ትችላለህ። ያኔ ሌሎች ደግሞ ከዚህ ከተጠቀሰው ነገር ጋር ተያያዥነት ያላቸው ታሪኮች ካሉ ያንን አያይዘህ ልትጠቅስ ትችላለህ። ይህ ሁሉ ምን ይባላል? ተፍሲር ይባላል። አንድን ቃል ማብራራት ነው ተፍሲር ማለት። ተዕዊል ግን ማንኛውም የምታብራራው በሙሉ ተዕዊል ያደረግከው ማለት አይደለም። ተዕዊል የሚባለው ከቋንቋ አንጻር በርከት ያሉ ትርጉሞች ኑረውት ከነዚህ ትርጉሞች መካከል አንደኛው ጎልቶ ታይቶ አንተ የፈለክበት ግን ወይ በቃሉ የተፈለገው ነገር ግን ያ ጎልቶ የታወቀው ማዕና ሳይሆን ሌላኛው የተደበቀው ማዕና ሲሆንና ያን የተደበቀውን ይህን የተፈለገበት ስትል ተዕዊል አደረክ ይባላል። ስለዚህ ላስጨርሳቸዋል ብዬ ነው እንጂ ብዙ ማስረጃዎች አሉ ተዕዊል እንደማይቻል የሚያሳዩ። አሁን ወደሱ አይደለም እየገባን ያለ ነው። አንተ የጠየከኝ ስለምንድን ነው ተዕዊል ምንድን ነው ስለሚለው ነው። ወደሱ ይሄድን ነበር ግን እኔ ወደምፈልገው ሀሳብ እንምጣ ስላላችሁ ሀሳባችሁን ተከትዬ ይሄድኩ ነው። ተዕዊል እንደሚቻል አይነት እይታን እያሳያችሁ ነው ያላችሁት። እሱን ከቁርአን የምንጠቅሰው ማስረጃ ስላለ ነው። ከሐዲስም የምንጠቅሳቸው ነገራቶች አሉ። አሁን እየጠቀስን ያለ ነው ተዕዊል ራሱ ቃሉ ጽንሰ ሀሳቡ ምንድን ነው የሚያስረዳው የሚለውን ነው። ቃሉ ይህን ነው የሚያስረዳው። በርከት ያሉ ትርጉሞች ኑረውት ካሉት ትርጉሞች መካከል አንደኛው ግልጽ የሆነ ትርጉም ቶሎ ወደ ጭንቅላት የሚመጣ ሆኖ ሌላኛው ድብቅ የሆኑ ማዕናዎች። ይህ ማለት አረበኛ ቋንቋ አንጻር ስህተት ነው ማለት አይደለም። ሌሎቹ ማዕናዎች ትክክለኛ ትርጓሜ ናቸው ከአረበኛ ቋንቋ አንጻር ስንመለከታቸው፣ ላኪን ድብቅ የሆኑ ትርጓሜዎች ናቸው። ቶሎ ቃሉ ሲጠቀስ ቶሎ ወደ ጭንቅላት የሚመጡ ትርጓሜዎች አይደሉም። ስለዚህ አሁን እኛ ያደረግነው ምንድን ነው? ቃሉ ተጠቀሰ። ቃሉ ሲጠቀስ የተፈለገበት ቶሎ ወደ ጭንቅላት የሚመጣው ትርጓሜ ሳይሆን ሌላኛው ከሆነ ይህንን ቶሎ ወደ ጭንቅላት የሚመጣውን ትርጓሜ ትተህ ያንኛው የተፈለገበትን ነገር ማውጣት ተዕዊል ይባላል ብለናል። በዚህ አይነት መልኩ የሚወሰዱም አያቶች እንዳሉ ወደ ጥያቄ ስመጣ እንዳሉ አላሁ ተባረከ ወተዓላ ገልጿል። ወኢላ ጭራሽ ተዕዊል የሚደረግ የለም ከተባለ ሁሉም አያቶች ሙሕከማት ናቸው ማለት ነው። ለዛ ነው አላሁ ተባረከ ወተዓላ በቁርአን ሁወ ለዚ አንዘለ ዓለይከ ልኪታበ ሚንሁ አያቱ ሙሕከማት ሁነ ኡሙ ልኪታብ ወኡኸሩ ሙተሻቢሃት ብሎ በሁለት የከፈራቸው። እዚህ ቁርአን ውስጥ ቁርአንን በአንተ ላይ ያወረደው እሱ አላህ ነው ብሎ ከገለጸ በኋላ ሚንሁ ከዚህ ከቁርአን መካከል አያቱን ሙሕከማት ሙሕከማት የሆኑ የቁርአን አንቀጾች አሉ። ሙሕከማት የሆኑ የቁርአን አንቀጾች ማለት ከአረብኛ ቋንቋ አንጻር ከአንድ በላይ ትርጓሜ የሌላቸው ናቸው። ምንም የሚያሻማ ነገር የላቸውም። ቃሉ ሲጠቀስ የተፈለገበት ነገር ግልጽ ነው። ቁል ሁወ አላሁ አሐድ ግልጽ የሆነ ነገር ነው የተፈለገበት። አላሁ ተባረከ ወተዓላ አጋር የሌለው እንደሆነ። አላሁ ሰመድ የተፈለገበት ነገር ግልጽ ነው። ብዙ አያቶችም እነዚህ ናቸው። የማያሻማ ትርጉም ያላቸው የቁርአን አያቶች ናቸው። እነዚህን የቁርአን አያቶችን አላሁ ተባረከ ወተዓላ ሁነ ኡሙል ኪታቢ ብሎ ገልጿቸዋል። የቁርአን እናቶች ናቸው። የቁርአን መሰረቶች ናቸው። ለምንድን ነው መሰረቶች የተባሉ? ሌሎች አያቶች ስላሉ። እነዚህ አያቶች ሙተሻቢሃት ይባላሉ። ወኡኸሩ ሙተሻቢሃት ብሎ ቀጥሎ እንደገለጸልን፣ ወኡኸሩ ሙተሻቢሃት ማለት ሌሎቹ አሻሚ ትርጉም ያላቸው ናቸው። ሙተሻቢህ ማለት ከአረበኛ ቋንቋ አንጻር ከአንድ በላይ ትርጓሜዎች ያሉትና የተፈለገበት ምንድን ነው የሚለው ያልተብራራ ግልጽ ያልሆነ ማለት ነው። ቃሉን ቀጥታ ስትሰማው አንተ የትኛውን የተፈለገበት የሚለውን
ቀጥታ ቶሎ ወደ ጭንቅላት የማይመጣ ከሆነ ማተረዳው ከሆነ ዝርዝሩን ጠለቅ ብለህ መግባት የሚያስፈልግ ከሆነ ሙተሻቢሃት ይባላሉ። እነዚህ ሙተሻቢሃቶች ይባላሉ እነዚህ አሻሚ ትርጉም ያላቸውን የቁርአን አያቶች አንተ ከነዚህ ካላችሁ ከአረብኛ ቋንቋ አንፃር እንደገለጽ ነው ከቋንቋ መውጣት የለብን ምክንያቱም ቁርአን የወረደው በአረብኛ ቋንቋ ነው ቃሉ ሲጠቀስ ሙህካም ይሆን ሙተሻቢ ሆነው ቃል ሲጠቀስ አንተ ምሰጠው ትርጓሜ ከቋንቋ ወጣ አይደለም ከቋንቋ ከወጣህ ከመሰረቱ የአረብኛ ይሄ ቁርአን መስመር ሳትክ ማለት ነው ከቋንቋ ከአረብኛ ቋንቋ ሳትወጣ ከሚሰጣቸው ትርጓሜዎች የተፈለገበት የትኛው ነው የሚለውን መርጠህ ቀደም ብለን ከተቀሰናቸው ሙህካማት ከሆኑ አያቶች ጋር በማይጋጭበት መልኩ ተስማሚ በሆነ መልኩ ወደነሱ መልሰህ የምትሰጠው ትርጓሜ ነው ተዕዊል የሚባለው ለምሳሌ አርህማኑ አለል አርሽ ስተዋ የሚለውን አያ ከተመለከት ስተዋ የሚለው ቃል በአረብኛ ቋንቋ ምን ያህል ትርጉም አለው የሚለውን ከተመለከት በርካታ ትርጉሞች እሱ ሰፊ ስለሆነ በሰፋ ባለ ፕሮግራም እንመጣበት ይሆናል እኔ ተለቀብ የለመግባት አይደለም ላኪን ለማስረዳት ነው ከቁርአን ሙተሻቢህ የሆኑ አያቶች እንዳሉ ለማስረዳት ያህል ነው እነዚህ እስተዋ የሚለውን ቃል ስትመለከት በርካታ ነው ትርጉሞች አሉት ወደ 15 የሚሆኑ ትርጉሞች አሉት ዑለማዎች እንደገለጹት ከነዚህ ትርጉሞች መካከል የትኛው ነው የተፈለገበት ሁሉም ትርጉም ነው የተፈለገበት የሚለውን ከመጣን አይደለም ለዛ አይደለም የተፈለገበት ምክንያቱም እስተዋ ከሚሰጣቸው ትርጉሞች መካከል አንዱ ኑድጂ ነው መብሰል ነው አላህን ደግሞ በሰለ ብለህ አትገልጽም እስተዋ ከሚሰጣቸው ትርጉሞች መካከል አንዱ መስተካከል ነው አላህን ተስተካከለ ብለህ አትገልጽም በመስተካከል የሚገለጽ ነገር አይደለም ወይም እስተዋ ከሚሰጣቸው ትርጉሞች መካከል አንዱ መቀመጥ ነው አላህን ተቀመጠ ብለህም አትገልጽም የትኛው ነው የተፈለገበት ለአላህ ተገቢ የሆኑትን አሁን ባህ ተታረጋለህ ከቋንቋ አንፃር ትመለከታለህ ከቋንቋ አንፃር ብቻ ሳይሆን ከሸሪዓ አንፃርም ትመለከታለህ ከሸሪዓ አንፃር ትመለከታለህ ማለት ይህንን አያ መፈሰር ስትፈልግ አርህማኑ አለል አርሽ ስተዋ የሚለው መፈሰር ስትፈልግ ወዴት ነው የምትመለሰው ቀደም ብለን ወደ ተቀሰናቸው ሙህከማት ወደ ሆኑ አያቶች ወደነዛ መልሰ ከነሱ ጋር ተስማሚ በሆነ መልኩ ካልፈሰርካቸው በቁርአን አንቀጽ ውስጥ ሙህከማም ሙተሻቢሃም እንዳለ ግልጽ ነው በቁርአን ተነግሮናል ግን ተዊልን በተመለከተ አላህ ዘው የቁርአን አንቀጽ ላይ وما يعلم تأويله إلا الله ብሎ አልደረሰምን ወደሱ ልመጣ ነው አሁን ተዊል እንደሚያስፈልግ የነገራችሁ ነው ተዊልን በተመለከተ ግን አዋቂው አላህ እንደሆነ ተነግሮናል ስለ ተዊል እዚህ ውስጥ መግባት ምን አስፈልገ ለማለት ነው መጀመሪያ ወደዛ ከመድረሳችን በፊት ይሄን ዋናውን መሰረት ማያስላልብን ነው ማለት ጥያቄንም አብራቹ ያያችሁት እንድትመልሱ ስለፈለኩ እመለ እሱን ማየዋለው መልስላለው ችግር የለውም ለኪን መሰረት ማያስላልብን ነው ነገራቶች ላይ ያለ መሰረት ምን ገነባው በሙሉ ባዶ ስለሚሆን መጀመሪያ ሙህከማትና ሙተሻቢህት የሚለውን ነገር ካለየን ተዊል ጋር ምን ስለ ተዊል ምን ማለት ነው ሙተሻቢህ እንዳለ አላህ በቁርአን አንቀጹ ገልጾልናል እናምናለን ሙተሻቢህ አለ ነገር ግን ተዊልን በተመለከተ ግን አላህ ራሱ እንደሚያውቅ ገልጾልን የለን ዴ ነው የኔ ጥያቄ ወደሱ መጣለው ይሄንን የተቀስኩት ስለ አርህማኑ አለል አርሽ ስተዋም ተይዞ ተቀሸ ነበር ኢለህ የሱዑዱል ከሊሙ ጠይብ አላህ ተባረከ ወተዓላ እንደ በቁርአን የገለጸው ኢለህ የሱዑዱል ከሊሙ ጠይብ ወልዓመሉ ሷሊህ ወይርፈዑሁ ሚል አያ ላውን ይሄ ተፈለገበት ለአላህ ተባረከ ወተዓላ ቦታ አቅጣጫ መስጠት አይደለም ምክንያቱም ሙህከም የሆኑ አያቶች አላህ ተባረከ ወተዓላ ያለ ቦታ አቅጣጫ ያለ እንደሆነ ስለሚያመለክቱ ሷሂህ የሆኑ ሐዲሶችም ስለሚያመለክቱ ኢጅማዓን በአጠቃላይ ሙስሊሞችም ሙጅተሂዶች የተስማሙበት ነገር ስለሆነ ቁርአን ደግሞ ከቁርአን ርሰበራሱ የሚጋጭ አይደለም ሶሂህ ከሆነ ሐዲስ ጋርም የሚጋጭ አይሆንም እንዲሁም ከኢጅማዕ ጋርም የሚጋጭ አይሆንም ምክንያቱም ኢጅማዕ የሚመሰረተው ከቁርአን ስለሆነ ቁርአን ሐዲስን መሰረት አድርጎ የሚመሰረት ነገር ስለሆነ ዑለማዎች በአጠቃላይ አላሁ ተባረከ ወተዓላ ያለ ቦታ ያለ አቅጣጫ ያለ እንደሆነ ከገለጹ በኋላ ኢለህ የሱዑዱል ከሊሙ ጠይብ ኢለህ የሚለው ቃል አለ ይህንን ወስዶ አንድ ሰው ኢለህ ብሏልና አላሁ ተባረከ ወተዓላ ወደሱ መልካም ቃላቶች ይመለሳሉ ማለት ነው ብሎ ለአላሁ ተባረከ ወተዓላ ላይ ወይም ታች የሆነ ቦታ መስጠት አይችልም ምክንያቱም ከዚህ ጋር ስታስተውል ኢለይህ በግልጹ ነው የሚወሰደውና አላሁ ተባረከ ወተዓላ ቦታ ኑሮት ለምሳሌ በላይኛው አቅጣጫ ሆኖ ወደሱ ይሄዳል ማለት ነው የተፈለገበት ከተባለ አስለን ከአያው ጋር የሚሄድ አይደለም ምክንያቱም ግን ኢለይህ ከዑለሞች መካከልኮ የመጣውን ቃል እንዳለው ሰዱት ከይፍያን ተታችሁ ብለዋል እሱ ጋር ደረስንም አሁን ስለዚህ አንድ ሰው ይሄን ቁርአን አንቀጽ እንደመጣ ይወስደዋል ግን ከይፍያ ሁኔታ ምናምን አያስጠጋም ከይፍያ አሁን ከይፍያ ሰለፎች ገለጹት እንመጣለን ምን አይነት ከይፍያ ነው የተፈለገበት እንዴት ነው የተፈለገበት ማለት አሁን እኔ ሰለፎች ስለገለጹት ከይፍያ አይደለም እየገለጽኳለሁ ቃሉ ራሱ ቃሉን ስትጠቃ እንዴት ነው ኢለህ የሱዑዱል ከሊሙ ጠይብ ወልዓመሉ ሷሊህ ሰለፎች ገለጹት ከይፍያ
ከሰለፎች የገለጹት ከፍያ የሚባል ነገር አለ? የለው። አሁን ሰለፎች የገለጹት ከፍያ እኔ የምፈልግበት ምንድነው? ለአላህ ነፍ ያደረጉት يعني كيفية مبالغ النجر لا أشجر ساتشو إلهي سعد الكلم الطيب عند سوت نستو الله سما يوستهونو ملكام قالاتو تشود سما يوت قالو مالتا يتلم ترقوام هين هاسكيدم لمن كما سرطو ملكام مفلا قبت بآياو كالله تبارك وتعالى زند تكأبينة دمين ورونجي أنت لا إله إلا الله ستل ملكام قالنا عدلا إيه ملكام قال عاكال هونو ودلا يبرى المالتا رلم يتفلا قبت سلازي إليه يميان ملاكتو إليه يسعد الكلم الطيبين ميلو يميان ملاكتو ودبوتا موتاتنا مهيدنا للم يميان ملاكتو ميان ملاكتو كالله زند تكبينت ماغيتنو سلازي أي بقلصنا ميوسادونا الله تبارك وتعالى لاي تلايا لك تبالا يا قال عاقال هونو ودلا يبرال مالتنا ميفلق بطلي بالنو يعني اندك ممان ميقبل الله من دين يميفلق بط إليه يسعد الكلم الطيب أي تقبله الله الله تبارك وتعالى يقبل للمي لونه ميفلقبت ايه متشابه كونت اياتوچ عنده سله هنا انذي متشابه يهونو اياتوچن بغلصاچو ايوسدون بلنال بغلصاچو موسد قران رس براسو ماغاچ سله هنا قران كحديث غير ميغاچ مهون مادرك سله هنا يتلايو شجروچ سلالوبت انذي متشابه يهونو اياتوچن كمسراتو ميكتاتلوتن الله تبارك وتعالى اوغزواچوال اندنكتاتلم أزلنا لله تبارك وتعالى فأما الذين في قلوبهم زيغ فيتبعون ما تشابه منه نزل باتشو وستمت يلا باتشو سوتش الشامي ترقوم يلا تشوني قرآن أنكاتو شنم يكتلو تبرال كسلزي متشابهون تن آياتوش الشامي ترقوم يلا تشون آياتوش ميكتل تلمانو نزل قلباتشو وستمت يلا باتشو سوتشنا تشو لمن دون ميكتلو ابتغاء الفتنة فتنان فلقون ميكتاتلوت هم بلو تككلن امنتنا برونسو فتنا لاي امنتون لما فتح تنسيلونو يهنن امياماتوت وابتغاء تأويله يتفلق بتم بزيه ترقوامي يهنو بمالتنو وما يعلم تأويله إلا الله يا قرآن انقص ان ترقوامي كموسلاتشن بفتن لما قرأ سلال فلقوينو عندما تأيك يفلقوتنا قرن برا إليه يصعد الكلم الطيب يميلوني قرآن انقص التبرارو يتفلقبت هنا ويهال تفلقبتم ستلو نبرة قرآن إيه تفلقبتال إيهال تفلقبتم كتب على بلسان عربي مبين إيال الله قلس بهنا بعربي قوانقوا أورر كتيالا هنا تفلقبت هنا ويهال زريات أمت أمهيدو لما نسفلق هنا يتفلقبت هنا ويهال تفلقبتم هم يبالو تكلن يا ربي قوانقوا بأقبابو بسرعته لم يردو سوى تشار اللهم إن الزامة قرآن عندما يقاج أقعلو تكلن يا ترقواميون بسرعته لم يردو نبرو نبي عليه الصلاة والسلام تلكوا وحي سوى تلحتو قلس أنتو نتصايوني يفلقكوت قلس أنتو لن الزابة نبي عليه الصلاة والسلام زمن لنبرو سوى قلس نبر نزي متشابه بلن يمن قلس أحتشو نقراتوش إنما تعلن هو لتاينة ألو تأويل أحتشوان اللهنا علماء وشيم يوقت كيف الوش دمو الله بيتشانجي ليل وشيم يوقت هلا تأويلون اللهنا علماء وشيم يوقت علماء وشيب عربين يكون قتلك على وقت هلا تشو وشيم يردوت هلا يزي هينات آيات وشين حتى مشركوش عربو تشنقوان يوكو نبار مكاتم إهم باوكو نورو قرآن إرسى براسي قاج قالو بلو مامدات يشيرو نبار لكن عند آيانقوان إهن يو آيا كزين يو آيا قاج قال بلو مامدات هالشالوم لمن لا عربين يكون قوار يالا تشو قنزابي تكك لن يا قنزابي سلا نبار النزي آياتو تشير سبراس لما يقاج سلام يوكو لكن باهونو زمن سن ملكت يا عربين يكون قوار قنزابي من هالدرجة اللو سن يميلون سنة يجيوط عم يدك كمانو لزا أندسو يهون آيا سمتو السودة من رداو عربين الرداد فسروك للا آيا قا اندا يقاج مسارات من نيزونا قرع الله ولزا مسارات تملسا كزا مسارات قا تسمامي بهون ملكو فسران قرآن يميس ومانجي يما يقاج مهونون لما سرداتنو بزي ملكو سنهيرنو قرآن رسبراس يميس ممانجي يما يقاج مهونون يما نرداو قال هنا أنيم بمسالة سفسر أو أنتم بمسالة ستفسر قرآن رسبراس يمي قاج نمي هونو سلزي علماء وش من يلالو النزام مسارتوش بسرعات سلم يوكو النزي أشامي ترقومي الله تشون آياتوش أي الزيبو تالاي يتفلق بات يهينيو ترقومنو يهينيو أيضا لم يلالو يهينيو ترقومنو يميلوت يهي ستو الترقوامي بزي ملكو تأويل بيدرق
ሌሎች መሐከማት ከሆኑት አያቶች ጋር እንደማይጋጭ ስለሚያውቁ ነው። በዛኛው ትርጉም ከሄርን ግን ቃሉ የሚሰጥ እንኳን ቢሆንም ከቋንቋ አንጻር የሌላኛውን ትርጉም ከሰጠነው ግን ከሌሎች መሐከማት ከሆኑ አያቶች ጋር ይጋጫል። አላሁ ተባረከ ወተዓላ ደግሞ ቁርአን እርስ በራሱ እንደማይጋጭ ገልጿል። ስለዚህ የአረበኛ ቋንቋን በደንብ ላልተረዳ ሰው እንዲሁም ሸሪዓውን በደንብ ላልተረዳ ሰው ቁርአን እርስ በራሱ የሚጋጭ እንዳይመስለው ወይም በራሱ ተፍሲር ከሄደ እርስ በራሱ የሚጋጭ ስለሚያደርገው ይሄኛው ነው የተፈለገበት ይሄኛው አልተፈለገበትም ተብሎ ይገለጻል። ተውዊልን በተመለከተ አንዳንድ ኪታብ ጸሐፊያን ተውዊል ማድረግ ተዓጢልነት ነው ይላሉ። ምክንያቱም ከተፈለገበት ማዕና መውጣት ስለሆነ ብለ ያስባሉ። ይሄን በተመለከተ ምትላላችሁ? ይሄን በተመለከተ በኪታብ ደረጃ ነው የተቀመጠው። አላሁ ተባረከ ወተዓላ በቁርአን ምን ይላል? ከዛ በፊት ማወቅ አለብን ማንኛውም ኪታብ ላይ በአረበኛ ተጽፎ ተገኘ ማለት ወይም በአማርኛ ቋንቋ ተጽፎ ተገኘ ማለት ወይም የሆነ ስሙ ሙስሊም የሆነ ሰው ጻፈው ሙስሊምነቱን የሚያመላክት ስሙ ሙስሊምነቱን የሚያመላክት ሰው ጻፈው ማለት ጭራሽ ኪታቡ ላይ ስህተት አይገኝበትም ማለት አይደለም። ምክንያቱም እኛ ሙስሊሞች እምነታችን ቁርአን ነው፣ ፍጹም ስህተት የሌለበት። ከዛ ውጭ ነብዩ አለይሂ ሰላቱ ወሰለም አይሳሳቱም ነብይ ስለሆኑ። ከዛ ውጭ ግን ሌሎች ምናልባት ሊሳሳቱ ይችላሉ። የሌሎችን ንግግር የምንመዝነው በነብዩ አለይሂ ሰላቱ ወሰለምና በአላህ ከላም ነው። በእነሱ ከላም ስንመዝነው ከነሱ ጋር ተስማሚ ሆኖ ከተገኘ ትክክል ነው ብለን እንቀበለዋለን። ከነሱ ጋር ተስማሚ ሆኖ ካልተገኘ ግን ውድቅ እናደርገዋለን። ስለዚህ ኪታብ ላይ መገኘቱ ብቻ እውነትነትን አያመላክትም። ያኔ ከዚህ የበለጠ ሰፋ ብዬ መግባት ስላልፈለግኩ ነው ዋናውን ርዕሱ እንዳንለቅ፣ ላኪን እንደ መሰረት ይህንን መያዝ ስላለብን ነው። አንዳንድ ኪታቦች ላይ እንደዚህ ሊገኝ ይችላል። ላኪን ወደ ቁርአኑ እንመለስ። ከዛ በፊት ቁርአን ያለው ምንድን ነው? አላሁ ተባረከ ወተዓላ በዚህ በጀመርናት አያ ላይ ምን ይላል? ወማ ያዕለሙ ተእዊለሁ ኢላላህ ወራሲኹነ ፊል ዒልም። እዚህ አያ ላይ የገለጸልን አላሁ ተባረከ ወተዓላ እነዚህ አሻሚ ትርጉም ያላቸውን አያቶች ተእዊላቸውን እሱ እንጂ ሌሎች እንደማያውቁት። ሁለት አይነት አቀራር አለ። ወማ ያዕለሙ ተእዊለሁ ኢላላህ ብለን መቆም እንችላለን። እዚህ ላይ ከቆምን የሚፈለግበት ምንድን ነው? ተእዊሉን ከአላህ በስተቀር ማንም አያውቀውም ማለት ነው። ስለዚህ ዑለማዎች የማያውቁትም ማለት ነው። ከቀጠልንስ በሌላ ቅራ እዚህ ላይ ሁለት አይነት ቅራ አለ ብያለሁ። ሁለተኛው ቅራ ደግሞ ምንድን ነው የሚለው? ወማ ያዕለሙ ተእዊለሁ ኢላላህ ወራሲኹነ ፊል ዒልም። ተእዊልን አላህና እነዛ የእውቀት ባለቤቶች እውቀት ላይ የጸና እግራቸው የጸና ሰዎች ናቸው የሚያውቁት የሚል ተጠቅሶልናል። እንዴት ነው ሁለቱን ማስማማት የምንችለው? ዑለማዎች ምን ይላሉ? ተእዊል ሁለት አይነት ነው፣ ሙተሻቢህ ሁለት አይነት ነው ይላሉ። አንደኛው ሙተሻቢህ ተእዊሉን ከአላህ በስተቀር ማንም የማያውቀው ነው። ይህ ደግሞ ምሳሌ የጠቀሱት ምንድን ነው? ለምሳሌ ደጃል የሚወጣበትን ተሕዲደን ጊዜውን፣ በዚህ ጊዜ ይወጣል የሚለውን ከአላህ በስተቀር ማንም አያውቅ። ቅያማ መቼ ነው የሚከሰተው የሚለውን በተሕዲድ በዚህ ዓመት በዚህ ወር በዚህ ቀን ይከሰታል የሚለውን ከአላህ በስተቀር ማንም አያውቅም። ለዛ ነው ነቢዩ አለይሂ ሰላቱ ወሰላም ሰይዱና ጅብሪል አለይሂ ሰላም መጥተው ሲጠይቋቸው መተሳ ሲጠይቋቸው ፈአክቢርኒ አን ሰዓቲ ሲሏቸው መልመስኡሉ አንሃ ቢአዕለመ ሚነ ሳኢል፣ ተጠያቂው ከጠያቂ የበለጠ እውቀት የለውም አሉ። ሁለቱም እኩል ናቸው። ሁለቱም ቅያማ በእርግጠኝነት መቼ እንደሚከሰት ስለማያውቁ ይህ አላህ ብቻ እንጂ ሌሎች የማያውቁት ነው። ሌሎችም አሉ ከዚህ ጋር ተያይዘው ሰይዱና ዒሳ አለይሂ ሰላም የሚወርዱበትን በእርግጠኝነት ጊዜውን ከአላህ በስተቀር የሚያውቀው የለም። እነዚህ አንደኛው ሙተሻቢህ ነው። ይህን ከአላህ በስተቀር ማንም አያውቀውም። ማንም ተነስቶ በዚህ ቀን ነው ብሎ ቀመር አውጥቶ የሂሳብ ቀመር አውጥቶ ቢያስቀምጥ ውድቅ ነው የሚሆነው። ሁለተኛው ግን ወማ ያዕለሙ ተእዊለሁ ኢላላህ ወራሲኹነ ፊል ዒልም ብለን አያይዘን ስንቀራው የሚሰጠው ትርጓሜ ምን ይሆናል? እነዚህን ሙተሻቢህ የሆኑ አያቶችን ትርጓሚያቸውን አላህና የእውቀት ባለቤቶች ያውቁታል ነው። እነዚህ ምን አይነት አያቶች ናቸው ከተባለ አላሁ ተባረከ ወተዓላ እውቀት የሰጣቸው ሰዎች የሚለዩቸው አሉ። ወደ ሙሕከማት ወደ ሆኑ አያቶች መልሰው መፈሰር የሚችሉ ተዊል ማድረግ የሚችሉባቸው አያቶች አሉ። ለምሳሌ እንደገለጽ ነው አርራህማኑ ዓላ ልዓርሽ ስተዋ ኢለይሂ የስዐዱል ከሊሙ ጠይብ ወቃለ ኢኒ ዛሂቡን ኢላ ረቢ ሰየህዲኒ። እነዚህ አያቶች አሉ። እነዚህ አይነት አያቶች ትርጉማቸውን አላህም ያውቃቸዋል፣ እንዲሁም የእውቀት ባለቤቶችም ያውቃቸዋል። ለዛ ነው
ወደ ሐዲስ ስንመጣ ነብዩ አለይሂ ሰላቱ ወሰለም ለአብዱላህ ኢብኑ አባስ ረዲየላሁ ዐንሁ ገና ልጅ ያሉ ዱዓ ሲያደርጉላቸው ምን ብለዋቸው ነበር? አላሁመ አሊምሁል ሂክመተ ወተእዊለል ኪታብ ብለዋል። ሂክማን አስተምረው የቁርአንንም ተእዊል አሳውቀው ብለዋል። ለዛ ራሳቸው ኢብኑ አባስ ረዲየላሁ ዐንሁ ምን ይሉ ነበር? አና ሚነ ራሲኺነ ፊል ዒልም ወአና ሚመን ያዕለሙ ተእዊለሁ። እኔ በእውቀት ራሲኽ ከተባሉት በቁርአን ከተገለጹት አንዱ ነኝ። ወአና ሚመን ያዕለሙ ተእዊለሁ እኔ የቁርአንን ተእዊል ከሚያውቁት አንዱ ነኝ ይላሉ። ለዛ ነው ከሳቸው አንዳንድ አያቶች ተእዊል የመጡልን። አንዳንድ አያቶችን በዚህ መልኩ ተእዊል አድርገዋል የሚል ተገልጾልናል። ስለዚህ ይህ ተእዊል متشابه هنا مولو بمولو كله نمك الله بستقر ما نم ياوك اوم كتب على كالله بستقر ما نم ياوك اوم كتب على قدمون تقل اسك ودقونا مالتنا الله تبارك وتعالى بالقرآن بلسان عربي مبين بلو يقل اسك ودقونا مالتنا مكتاتهم قرآن استيالو تآياتوش أبزانيوش محكمات بهونم ብዙ متشابه ሆኑ አያቶችም ስላሉ እነዚህ متشابه ሆኑ አያቶችን ከአላህ በስተቀር ማንንም ማያውቃቸውም ከተባለ እነዚህ ነብዩ አለይሂ ሰላቱ ወሰለም አላወቋቸውም ማለት ነው። ዝም ብለው ማስተላለፍ ብቻ እንጂ እንዲያውቁት ህዝቡ እንዲያውቃል ነበር የሚያስተላልፉት። ከሳቸው የሰሙ ሱሐባዎችም አልተረዱም ማለት ነው የተፈለገበት ማዕና። በዘመኑ የነበሩት አረቦችም አልተረዱም ማለት ነው። ስለዚህ ካልተረዱት እንዴት ግልጽ በሆነ አረበኛ ወረደልን እንችላለን? ስለዚህ ከነዚህ متشابه ከሆኑት አያቶች መካከል ተውላቸውን አላህና የውቀት ባለቤቶች የሚያውቁት አለ። አሁን እየሰጣችሁት ማብራሪያ ላይ አንድ ጥያቄ ማንሳት ፈልጋለሁ።